ሰውን ደረጀ አሚታ ለመሴ ሪዞርት ቤተሰቦች በሚመች መልኩ ይህንኑ ታሪክ ወደ እናንተ ሊያደርሳችሁ ሰአቱን እየተጠባበቀ ይገኛል አሁን ሰአቱ ከነዣን ጥላው የሚታብ ነው ነመስቴ ብያለው የፍቅር ሚኒስትር መሴ ዛሬ በቤተሰባዊነት ጉዳይ ላይ ልንጫወት ነው አንድ ላይ መዝናናትን በተለይ አንድ ላይ መጠጣትን በተመለከተ ከዛ በፊት ግን መሴ ቤተሰብ ትልቅ ሀላፊነት የሚወሰድበት ነው አይደለ በተለይ አንድ አባት ልጆቹንና ቤተሰቡን ለመጠበቅ ራሱን ሁሉ አሳልፎ ሊሰጥ ይችላል አሁን እየተመለከትኩት የነበረው አንድ መረጃ ስለነበረ መሴ ከታሪካችን ጋር በእርግጥ ይለያያል ወይም ይርቃል ግን ይህንን ታሪክ አጋርተን ወደዛ ብኔት ደስ ይለኛል መሴ ወደ ደቡብ አፍሪካ ይወስደናል መሴ የዚህ ደቡብ አፍሪካ የሚወስደን ጉዳይ አንድ የአውሮፕላን አብራሪ ያለ የደቡብ አፍሪካ ፓይለት ነው የሚያበረውም ደግሞ ለደቡብ አፍሪካ አየር መንገድ ነው እና በዚህ ሰዓት እንግዲህ የበራ መስተንግዶ ሰራተኞች ወይንም በአውሮፕላን ቴክኒሽንነት አብራሪዎችም ጭምር ይሄንን መረጃ ሲሰሙ ሊደናገጡ ይችላሉ የሚሰማው ነገር ማለት ነው ጉዳዩ እንዲህ ነው መስም ደቡብ አፍሪካዊ አብራሪ ባለፈው ሰኞ ነበረ አውሮፕላኑን እያበረረ በነበረበት ጊዜም በመቀመጫው ስር ጎንበስ ሲል የተጠመጠበ እባብ በማየቱ የተነሳ በተሳካ ሁኔታ በድንገተኛ አውሮፕላኑን አሳርፏል ነገሩ እንዲ ሆኗል ሉዶልፍ ኢራምሰን ይባላል ሰኞ ማለዳ አራት ተሳፋሪዎችን ከኬፕ ታውን ወደ ሴሜኔቷም ኔልስ ፕሩት ከተማ እያበረረ ሰውነቱ ላይ ቀዝቃዛ ነገር ስለተሰማው ጉዞ ለማሳጠር መገደዱን ይናገራል ወደ ጉራይ ዞር ብዬ ቁልቁል ስመለከት ኮብራው እባብ ወይም ኬፕ የሚባለው ጭንቅላቱን ከመቀመጬ ስር ሲመልስ ቀዝቅዞት ነበረ ዞር ሲል እባቡ ወደ ላይ ከፍ ብሎ ነበረ መለሰው ማለት ነው ጭንቅላቱን ሲመልሳየው። አየሁ በዚህ ጊዜ የኬፕ ባብ እንደሆነ ወዲያው አረጋገጥኩኝ እንደተመለከትኩኝ አለም የዚህ ኬፕ ባብ መሴ ንክሻው በ ደቂቃ ውስጥ ሰውን መግደል አቅም አለሁ በ30 ደቂቃ ውስጥ መርዙ ከወጣ ያ ሰው ይችላል ከ30 ደቂቃ በላይ ግን አንድ ሰው ላይቆይ የሚችልበት ነው ተመርዞ ህይወቱ ያልፋል ታዲያም የደቡብ አፍሪካ ሲቪል አቪሽን ኮሚሽነር ኢራምሰን የወሰነውን ውሳኔ በጣም አደነቁለት በእርግጥ አውሮፕላን ውስጥ የነበሩትን ሰዎች ህይወት ያተረፈ ታላቅ አብራሪ ነው ብለዋል ታዲያ ምንድን ያደረገው ልክ ባቡን እንደተመለከትኩኝ አለም ለተሳፋሪዎች መንገድ አልፈለግኩም አለ በቀጥታ ወስኜ አውሮፕላኑን የከፍታ ጫማውን እየቀነስኩ እየቀነስኩ ማውረድ ነበረብኝ አለም በእነሱ ላይ ድንጋጤ መፍጠር ስላልፈለግኩኝ ያንን ነገር አደረግኩኝ እና ለራሴ እየነገርኩት ነበረም ስማ ችግር ተፈጥሯል እለዋለሁ ራሴን እባቡ በአውሮፕላን ውስጥ በእኔ መቀመጫ ስር እንደሆነ ታውቃለ ወይ ብዬ ለአእምሮ እየነገርኩት ነበረ ስለዚህ ቆረጥ ውሳኔ አእምሮ የሳይረበሽ ወሰን አለ ከዛ በኋላ ወረደ አለ በሚያስገርም ሁኔታ ያው የስራ ግዴታ ይቀጥላል የእነዚህ ሰዎች ህይወት ሁሉ ከተረፈ በኋላ ዛሬ ነው አውሮፕላን መስ ይዘው ተነስቷል የሆነ ነገር ከቀዘቀዘ ሁሉ ከሁን በኋላ ግን ከባድ ነው የሚሆንበት በጣም ከባድ ነው በጣም አስፈሪ ነው ሁልጊዜ ወደዛ ቦታ ላይ የማየቱ ነገር የማያቋርጥ ነው ከዚህ በኋላ ግን አንዳንድ አይገርምም ከፍተኛ ጥንቃቄና ጽዳት ውስጥ የሚያልፍ ነው የአውሮፕላን መቀመጫዎች አዳዲስ የሞባይል ማዳመጫው ምናምን ነገር ለመስጠት ከፍ ዝቅ የሚባልበት ነው እባቡ ግን ኬት ገብቶ ተረጋግቶ ማንም ባላየው ሰዓት እንግዲህ ኮክፒት ውስጥ ያሉ ሰዎች የሉም ወይም ደግሞ ለነዳጅ የሚቀዳው ነዳጅ ጽዳት ያለው ነጻ እሱ ግን ገብቶ ተመቻችቶ የፓይለቱ ያውም ይወለ ተሳፋሪ ቢነድፍ አንድ ሰው ሊገል ይችላል ፓይለቱን ቢገል ግን ዘሆል ተሳፋሪዎቹ ህይወት ስለሚጠፋ የተቀመጠበት ደግሞ መርዘኛው እባብ አደገኛው ቦታ ላይ ነው ህይወቱንም ህይወታቸውንም አውሮፕላኖንም የሚያወድ ቦታ በጣም ከባድ ነበረ በእውነት ለመናገር እነትና አስፈሪ ነው በጣም አባቡን ደግሞ ቀና ብሎ ሲመለስ እባቡን መመልከት በራሱ ሲቀዘቅዘው ሰውነቱን ግን ለዚህ ፓይለት ምንድን ነው የጠቀመው እርጋታ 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 ለራሴ ምን ብዬ ነገር አለ ስት ነግረን ኮብራ ኬፓ ከስርህ እንዳለ አይታል በቃ አሁን ምንድን ነው ተረጋግተህ መውረድ አለበህ ጫማ ደግሞ አሁን መጥፎው ነገር ምን እንደሆን ታቃለህ ሲማይ በአውሮፕላን መሪ ዝም ብለ እንደ መኪና አታዞርም ሃይድሮሊክ ነው ብለ አጠቀልልም አውሮፕላን መሪ ትንሽ በጣም ትንሽ ነው ፋይለት እንዳልመስል ትንሽ ነው ምትነካው ገብቷል ጫማም ስትቀንስ ባንዴ የወጣሁን ባንዴ ዥው አትልም ተዋጊ ጀቶች እንኳን ያንን ለማድረግ ይቸገራሉ ይሄ የሲቪል አውሮፕላኖች ይውል ከ ሰባት ሺህ ጫማ ምንድን ነው የሚሉት ከኮክፒት እኮ አሁን ከነበረንና ይዘነው ስንበርበት ከነበረው 37 ሺህ የጫማ ከፍታ እየቀነስን ወደ መውረጃ መዳረሻችንን ስለምናመራ ቀበቷችሁን ታት ቀስ ነው በቀስ ቀስ በቀስ ነው ዲ አሁን ሰዎች ጭኗል ገና መውጣቱ ነው አባቡን አይቶታል መቀመጫው ስር ነው ቢነደፍ ሰላሳ ደቂቃ በላይ ሰርቫይቭ እንደማያደርግ ያ ቃል ተሳፋሪ ህይወት ይዟል የራሱን ህይወት ይዟል ና በምን አይነት ጥበብ ለራሱ እባቡን አየኸው በቃ ተዘጋጅ ተረጋጋ ብሎ እርጋታ ያኔ ነው እርጋታ አንዳንድ ትልልቅ ሰዎች እኮ ሰው እንኳን ህይወት ሲጠፋባቸው እና ምን ልቅሶ ልታበላሹት ነው እንደ ልጅ ቤት አረጋችሁት እ እረፉ ይላሉ መሰለ መልክ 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 ተይዞ ነው ሀዘንን እንኳን አፍ ከፍቶ በመጮ ወደ ጎረቤት የምታደርሰው ዝም በሉ ነው የሚባለው ይሄ ያለ አደለም አስክሬኑንም መልካስ ይዘ መድረግ አለበት ከውጪ የሚመጣ በብልጠት ይሄዳል ይህም ሰውዬ ይሄ ሰው ግን የምታደንቀው ይሄም ፓይለት ከሁለተኛ ሰው ጋር እኳ አደለም የመከረው ከራሱ ጋር ነው ከራሱ ጋር እየመከረ ዝቅ እያደረገ ከፍታውን እየቀነሰ እየወረደ በመጨረሻ አሁን እነኚህ ተሳፋሪዎች ለሱ የሚሰጡትን ክብርና ፍቅር ው አንደኛ በህይወት አትርፏቸዋል የሚሄዱበት ቦታ መድረስ ያለባቸው በሰዓትና በጊዜ አልተከወነም ግን ህይወታቸው ተርፏል እና ትልቅ ነገር ነው ግን ያው ፓይለት ያንኑ አውሮፕላን ይዞ ዛሬ እየበረረ ነው በደቡብ አፍሪካ የወይን እርሻ በኬፕታውን አናት ላይ እውነት ነው መሴ በድጋሚ ነመስቴ ብዬ ወደ ዋና ታሪካችን ንግባ መሴ እንዲ አይነት እንግዲህ ሪዞርታችን ላይ አዳዲስ ነገሮች ሲመጡ ጣል ለማድረግ ስላስለመደን ለአድማጮቻችን ይህን እናድርስ ብለን ነው ዛሬ ቤተሰባዊነት አንድ ላይ መዝናናትና እንደዚሁም የመጠጥን ጉዳይ ልናነሳ ነው መሴ ብዙ ጊዜ ቤተሰብ አንድ ላይ በሚዝናናበት ጊዜ ጨዋታዎች በሙሉ እውነተኛ ናቸው ለምን እርስ በርስ ይተዋወቃሉ ምናልባት ጠጥቶ የተለየ አይነት ንግግር ሊናገር የሚችል የቤተሰብ አባል አይኖርም እኔን እኮ አታቆኝም ብሎ አይጀምርም ቢያንስ እየጠጥ ያለው ከህት ወንድሞቹ ጋር ነው ደግሞ ይሳቅበታል አለቀስክ እኮ ወይ ልጄ ብለህ ሌላ ጊዜ እኮ አታለክስም ሞቅ ሲለው ልጁን እያነሳ እኮ ያለክሳል ይሉታል ምናምን ይተዋወቃሉ ሳቃቸው ደስታቸው አንተን ያሽኮረም መሀል ያሳፍርሃል እንደ ሁለተኛ ከእናንተ ጋር አልጠጣም ትላለ እንጂ ቅም የሚያስይዝ ወይንም ደግሞ ሁለተኛ ልገናኝም የሚያስብል አደለም ማን ምን እንደሆነ ከቤተሰብ ከህፃነት ምናምን ጀምሮ የሚተዋውቁ ወንድማማቾች አንድ ከረሜላ ተቆርጭማ ለስድስት ተካፍለው የኖሩ ስለሆነ ይሄ ወጥቶ ባንኮኒ ላይ ወይ ብር ስላለው ወይ ዝና ስላለው ባንኮኒ ላይ ሆኜ እህት ወንድሞችን ከታች ልጫን ማለት ፍታ ወይም ክፍፍል አደለም የቤተሰብ የደም ሰንሰለትም ህግ አይቀበሉም አሁን እንዲህ አይነት ቤተሰብ ደግሞ ለሌላ ሰው ያስቀናል ምስ የታደለ ነው እንግዲህ አብረ ለመዝናናት ስትወጣ በእድሜውም የደረሰ ነው እንደ ማለት ነው ከ ሀያ አንድ አመት በላይ የሆኑ ናቸው በእንዲህ አይነት ሁኔታ ውስጥ ሊሳተፉ የሚችሉትና ከአባት ከወንድም እና ከሌላ የቤተሰብ አባላቱ ጋር በአንድ አይነት ሁኔታ ሆነው አድገው የደረሱ ልጆች ናቸው እና ሰው ሁሉ በጣም ደስ ይለዋል አቤት ታድሎ ከልጆቹ ጋር ነው የሚዝናናው ከወንድሞቹ ጋር ነው የሚዝናናው የሚለው በራሱ የተለየ ስሜት አለው ለምን ልጆች ከሆኑ ወይ ይገባሉ አንድ የሚያደርግህ ነገር ስለማይኖር ማለት ነው እና እዛ ቦታ ላይ ሲዝናኑ ሁሉም ባህሪ ለባህሪ ይተዋወቃል እና ያን ዶም የመጫወቻ ሌላ አብሮ ይመዝናኛ ሌላ አጋጣሚ ይሆናል አንተ ደግሞ ትንሽ ቱግ ትላለህ በቃ ዝም ብለ ጫውታውን ብቻ ተሳተፍ ይባላል ቱጉ ቱጉ ማለት ትጀምራለህ እንግዲህ ኦ በቃ ሊጀምር ነው እሱ በቃ ይባላል ሌላው ደግሞ ተጫወት እንጂ በል ደገም ደገም አርጋ ጫውተን እንጂ ኮ ቀዘቀዘ ደግሞ የሚባልም አለ ና ቤተሰብ ውስጥ እንደተባለ ሁሉም የራሱ ባህር ይተዋወቃል አንዳንዱ በደንብ የሚቆጣጠሩት አለ እንዳልነው ትጉ ትጉ የሚል ከሆነ የድሮ የተረሳው ልጅ እያለሁኝ ጫማ ክሬን በጥፋቤ ብሎ የሚጀምርም አይጠፋም ና ጫማ ክር መጠሳሽ እውነት ነው እንዲህ ትጉ ትጉ ለሚለውም ወይም ደግሞ በደንብ የጫውታ ነገርም ለሚያመጣው ሰው እርስ በርስ ቤተሰቡ ስለሚተዋወቅ ጥሩ አጋጣሚ ይሆናል ከምንም በላይ ግን አንድ ላይ እንደዚህ ሚዝናና ቤተሰብ በራሱ በጣም አስደሳሽ ነው መስ በጣም ያስደስታል አሁን እኔ ቤት ውስጥ እንደ አብረን ወይም ብንወጣ እንድጠጣ ከምፈለግ ሰዋል በስማማሉ ጨዋታ ብትሽ ነው ምለዋሉ እንደዚ አይነት ሰው ደግሞ መስ በጣም ይፈለጋል ይፈለጋል ግን እንዴት ስራው እኮ ይሄ ሁሉ ጽሁፍ ሰኞሮ ባር ይዞት ቅዳሜ እግር ኳስ አረቄ የሆኑ አናታችን ላይ አስክሮናል እንዴት አርገ ተጨማሪ አልኮል ትወስዳለ በጣም ከባድ ጊዜ ነው ከጠጣ ለመዘጋጀት ከባድ ነገር ነው የሚሆነው ግን እንደምንም ሲያገኙ ደስ ይላቸዋል ጨዋታ አሉ የወልኮት ን የመጀመሪያ ወንበሩ ላይ ማደርገው እጅ ለማወናጨፍ እንዲመች እነዚህ ሁሉ እንግዲህ ክስተቶች መ ይመዘገባሉ ና በቃ ሊጀምር ነው ሊጀምር ነው እንዲ ያደረጋል እና ደግሞ አንዳንዶች በጣም ጥልቀቱ መታወቁ ከመኖራቸው በፊት ዛሬ ፈጠነ ከአራት ቢራ በፊት እንዴት እንደዚህ ሁሉ ይላሉ አንድ ነገር እንደ ይሄ ነገር ገባው ይመጠብጣለሁ ልጁ ጋር እንዲህ ቤተሰብ ነው ጨዋወትንና ከሰርቪስ ወረደ ከሰርቪስ ወረደ እኛ ያለንበት ቦታ መጣ ድራፍት ጠጣ የጠጣው ስድስት ነው ግን አራት ነው አለና ተከራከረ አይ ስሙን አሁን ላነሳው ነበር እንዲ ተው ግድ የለም ስማችን አያምርም ስድስት ነው ባይሆንም ግድ ብለን ከፍለን ወጣን ስንወጣ ገባኝ ገባኝ ልክ ናችሁ በልቼ ስለጠጣሁ ነው ከሰርቪስ ወርዶ በባዶ ወዱ ሲጠጣ አራት ልኩ ናት። በቃ ለብቻው እያስወራች ታስገባዋለች በባዶዱ ነው ከሰርቪስ መውረዱ ነው ምግብ የለው ይዛለት ግን ጥብስ በላ ስለዚህ ሆዱ ደልደል ስላለ ስድስቱ እንደ አራት አልሆን አለሁ አራት አ በሊቼ ስለጠጣው ነው ገባኝ ገበ መሴ ታዲያ ይሄ የቤተሰብ አንድ ላይ የመዝናናት ነገሩ ሳቅ ጨዋታ ፍቅርም አለበት የልጅነት ጉዳይ ደግሞ እየተነሳ እርስ በርስ መሳሳቅ አለሁ በተለይ እህት ወንድም ከሆኑ ከአንተ ጋር ነጭ ናጭ አብሮ ማደግ ራሱ እነሱ ያስጠላል ይላሉ አሁን በሀብትም በኑሮ ደረጃ የተሻለም ቢሆን እነሱ ጋር ምንም አይነት ፍርሀት አይኖርም እህትና ወንድም ጋር እና ያ ነገራቸው ተቀራርበው እንዲያወሩ ድል ይሰጣቸዋል እና የቤተሰብ የመዝናናት ነገር ከዚህ ጋር ይያያዛል ቤተሰብ ውስጥ ደግሞ መሴ ጠጥተውም አብረውም ተዝናንተው ምንም ለውጥ ማታይባቸው ደግሞ ሰዎች አሉ እነሱ የትኗ ሰለም ይሰሩት በሆስፒታል አነስቲዥያ ክፍል አንስቴዣ እየሸተታችሁ ይመጡና ገብቷል እሱ ራሱ እንዳረቄ የለመደ የለመደ ሰውነት ይመጣና አልኮል ምንም አይመስላችሁም ምንም እኮ ሌት ተቀን ሀራ ሰዓት ቢጠጡ ገንዘብህን ነው የሚጨርሰው ብርድ ብርድ ነው የሚልህ የቁስል አልኮል ሰተ በትከላገል ሚሻል ያለ ይመስላል አንዳንድ ጊዜ እዚህ ቦታ ላይ ያሉ ሲናገሩ ያሽታ የማደንዘዝ ሀይል አለሁ በነገራችን ላይ የቀዶ ጥገና እኮ እየተደረገልህ አልኮል የሚጠጡ ሰዎች ቶሎ ኮ እንትን አይሉም ይሄ አልኮሉ እንደ ማደንዘዣውን ግን ምንም የማይጠጡ አይነቁም ኮ ቶሎ ምንም ለአልኮል ሩቅ የሆኑ ለማደንዘዣ ቅርብ ናቸው ና አንድ ከወሰዱ ቁጥር ቁጥር ሰባት የሉ ሲነቁም የሚጠጣ ሰው ከነቃ ከሶስት ሰዓት በኋላ ገብቷል አንዳንዶቹ እንዲያውም ዘምረው ዘፍነው አንዷ ሰጣጫውተኝ እንዴ ዛሬ እዚህ ሆስፒታል የምን ትቀዳሽ ነው የገባው ነይነይ የማርያም ትላለች አሉ አይ አፍ ላይ መጨረሻ ላይ የሚመጣልሻል አልነቃችም ትዘምራለች ዛሬ ዋናው ሰባኪ ሙሉ ለሙሉ ከአንስቴዣ ውስጥ ድረስ እሱ አይነት ነገሮች አሉ እነሱ ሰዎች እዛው አካባቢ የሚሰሩ ደግሞ በአልኮል ጠሰቅ አድርገው የመውሰድ አቅም አላቸው Y palas. እውነት ነው መሴ ታዲያ በዚህ በመጠጥ በመጠጣት ጊዜ ላይ ከቤተሰቡ መካከል አንድ ንቁ ካለ በጣም ጥሩ ነው ለምን ቤተሰቡ ውስጥ ጸባያቸውን ያውቃል? ማን ቶሎ ሊጣላ እንደሚችል ማን ሊጋጭ እንደሚችል ያቃል ና በጓደኝነትም ወይም ሰው በቤተሰብ ተሰብስቦም ሲወጣም የመጠጣ አወሳሰዳቸው ላይ በጣም የተገደቡ ሰዎች ደግሞ በመሀል ቢኖሩ በጣም የተሻለ ነው ለምን ነገሮችን የማረጋጋት አቅም ይኖራቸዋል በአልኮሉ ሳይቀመስ በፊት የነብራቸውን ጸባይ ያውቃሉ አልኮሉ ሲደመር ደግሞ ሊመጣ የሚችለውን ችግር ችግር ያውቃሉ እናም ያንን ነገር ለማስቀረት ጠጥተውም አንዳንዴ ከሌላው እኩል ጠጥተው ምንም የማይሞቃቸዋሉ ማይገባላቸው እነዚህ ሰዎች መኖራቸው አንዳንዴ በጣም የወጣ ነገር ሲኖር ለማረጋጋት በጣም ጥሩ ይሆናል እና ሁሉም የጠጣ ሰው በተለይ አንድ ላይ ከሆነም የቡድናዊነት ስሜት ይመጣል እኛ ነው እንዲያየን ይላል አንዳንዱ እና ምንም ባልተፈጠረበት ነው ግን ከመሀል አንድ የሚያረጋጋ ቢኖር አይ አረከኛ ጋር አይደለም ምናም ተውት ይላል ግን አምስቱም አብረው አሁኛ ያየን ካሉ አምስቱም ለወንድ የሌል ለመሰለው እንዲኛ መሀል ምናምን ይላሉ የቤተሰብ ጉዳይ ሆንና ደግሞ ሶስት ወንድም ወይ ሁለት እህት ነው ይመጣሉ አሁን እየተጫወቱ ያሉት ቤተሰብ ነው እዚህ መሀል ሌላ ምንም አይነት ፆታዊ ፍላጎት ላይኖረው ይችላል ይህ ቤተሰብ ሲዝናና እዛኛው ጠረጴዛ ላይ ግን እየጠጡ ያሉት አንዷን አይተዋል አይተዋል ማለት ነው እህታቸው ብትሆናት ባክን ምንም እኮ አይደለም ይላሉ ስለዚህ ከእሷ ጋር የአይን ጨዋታ ለመጀመር ይሞክራል በዚህ ወቅት ወንድም ሊናደር ይችላል ና እንዲህ አይነት የመዝናኛ ስፍራና አማራጮች ላይ ቤተሰብ አንድ ላይ ሲሄድ በጣም ሊያደርጋቸው የሚገባቸው ጥንቃቄዎችም አሉ ያ ሳይሆን ሲቀር ሊፈጠሩ የሚችሉ ችግሮችም ይኖራሉ ና ይሄ የመጠጣ ወሳሰዱን መጠንም መገደብ ይኖርበታል ታዲያ ቤተሰባዊ መዝናናት ከቦታ ምርጫ ጀምሮ እስከሚወሰደው ደግሞ የመዝናኛ አማራጮች አንዳንድ ቦታዎች ላይ መስም ቤተሰብ ይዘ ሄደግ ለመጫወት የማይሆኑ ቦታዎች አሉ ምናልባት ያ ቦታ ላይ የሚሰበሰበው ሰው ለሌላ አይነት ወይም ፆታዊ ተማርኮ ኖሮበት እንዲህ አይነት ፍላጎት ባለበት ቦታ ላይ ሴት እህቶቹን ሰብስቦ የሚሄድ ሰው ካለ ለመዝናናት ምቹ ላይ ሆንለት ይችላል እህቶቹን ይጠብቅ ገና ይጠጣ ይዝናና ደግሞ እህቱን አሳልፎ የሚሰጥ ሰው የለም ባይ አንድም በቤት ውግዝ ከማሬውስ ያስደርገዋል ሁለትም የወንድምነት የመከታነት ስሜቱን ጣሙን ቃናውን ያጣል ስለዚህ ይታገላል እነኛ እንኳን በብረት ቦክስ ቼንቹን አውልቀው አይኑ ቢያጠፉለት ይመርጣል እንጂ አሳልፎ እህቱን አይሰጥም ታዲያ ሴቶቹም መጠንቀቅ ይኖርባቸዋል አየህ ከሱ ጀርባ ነው እሱ ጀርባ ሰጥቶ ከሆነ ፉት ለማለት ቀና ባደረጉት አይን አሻግረዋ ያሉ ገብቷል እና ነው ወደ መታጠቢያ ቤት መመላለስ ነው ይሄ ከባድ ነው እውነት ነው በጣም በዚህ በመሴ ሪዞርት ላይ አዲስ አበባን ጨምሮ በሌሎች ከተሞች ላይ በሰራ ነው ፕሮግራም ላይ አየህኝ አየሽኝ በሚል የመጠጥ ቤት ብዙ ነገሮች ተፈጥረዋል ብለን አቅርበት ጠፍቷል አካል ጎሏል እውነት ነው መሴ አይኔ የጠፋበትን አጋጣሚ አቅርበናል ሰዎች የሞቱበት አጋጣሚ አለ አንዳንዴ ደግሞ እንዲህ አይነት ቦታዎች ላይ ነገሮች ይገጣጠማሉ ልክ እሷ ከዚህ ቴብል ስትነሳ ምናልባት ትኩረታ ውስጥ እኮ የለም ያኛው መጸዳጃ ቤት ሄዷል ከዛ በኋላ ወይ አሳልፊኝ ወይ አታሳልፊኝ በሚል ንግግር እዛ ጋር ያያዋሉ ና ለካ እናንተኛን እዚህ ያስቀምጣችሁ እየተያያችሁ ነው ይላል እንዲህ አይነት ግጭቶች ይጀማሉ ፍቅረኛም ይህንን ያስባል እንደገና ደግሞ ያኛውም እዛ መንገድ ላይ ኮሪደር ላይ ሲተላለፉ የተገናኙት ሞቅ ብሎት ከሆነ አይ ቺኳ ምናምን ይሄ ብሎ ቀልዶ እጅ ለመጠምዘዝ ወይም ደግሞ ዳበስ አርጎ ለማለፍ ጥረት ሊያደርግ ይችላል ይሄ በነኚ እዚህ ተቀምጠው ወንድም ወይም ፍቅረኛንን ባሉ ጠረጴዛውን በከበቡ ቤተሰቦች ላይ የሚያሳድረውን ንቀት ወይም መሰል ነገር አስበው ከባድ ነው ውርደት ነው የሚመስለው እውነት ነው ታዲያ በዚህ ፕሮግራም ላይ የምንመለከተው ታሪክ እንደዚሁ ለመዝናናት የወጡ ቤተሰቦች እንመለከታለን እንዲያውም አንዳንዱ መጸዳጃ ቤት ጋር እንዲህ ከተገናኙ የአፋራው ወንድምሽ ነው እንዲህ ይሏታል ይዛው አሁን እሱ ነው ሳይኮሎጂው አብሯት ያለው ዝቅተኛ ቦታ ላይ ያለ ያልበሰለ ጥሬ ቢቆረጥሙትም ደግሞ ጥርስ የሚሸርፍ ብሎ ነው አስቦ የሚነግራት ሀሳቧን እኮ እንድትቀይ እሱ አራዳ እንደሆነ እንድታስብ አድርጎ ነው ሴትፕ የሚሰራው ለአንዳንዱ ከመቶ አንድ ሊሰራ ይችላል ለአንዳንዱ ደግሞ ይዞት የሚወጣው አሳውን ሳይሆን አሳን ሻርኩን እውነት ነው ስለዚህ እነዚህ የመዝናኛ ቦታዎች ላይ ቅድም መሴ እንዳለው በቤተሰብ ሲወጣ በጣም ጥንቃቄ ማድረግ ያስፈልጋል ይሄ ቤተሰብ ሰላማዊ ጊዜ ለማሳለፍ ወጥቶ ሊበጠበጥ ይችላል ከመካከላቸው ደግሞ ሁሉም በአልኮል ቶሎጅ የሚሰጡ አይነት ከሆኑና ነገሮችን መቆጣጠር የሚችል ሰው ከሌለም ደግሞ ችግሩ በጣም የከፋ ሊሆን ይችላል እነዚህ ሰዎች መስ አሁን እኛ ባወራ ነው ሁሉ የጥቃት ሰለባ ሊሆኑ ይችላሉ በሚለው ነው ያወራ ነው ቤተሰቡ ራሱ ደግሞ አጥቂም ሊሆን ይችላል ተደራሽቶ ወጥቶ ማለት ነው እንዲህ አይነት ነገሮች ሊፈጠር ይችላሉ ና ዛሬ የምናነሳው ጉዳይ ይሄ ነው የአልኮል መጠጥ ጋር በተያዘ የተፈጠረ ችግር እንመለከታለን በሰሜን ሸዋ ዞን አቡናኛ ወረዳ ቆሬ በሚባል አካባቢ ላይ ያጋጠመ ጉዳይ እናነሳለን አራቱ ወንድምና እህቶች ብርሃኑ ድንቁ ፍቃዱ ድንቁ ለታ ድንቁ እመቤት ድንቁ ይባላሉ የድንቁ ልጆች ናቸው ለመዝናናት በዚሁ በያዝነው አመት ከቤት የወጡት አራቱ ወንድምና እህት ሶስት ወንድ ናቸው ናቸው አንዷ እህትናት ብርሃኑ ድንቁ ፍቃዱ ድንቁ ለታ ድንቁና መቤት ድንቁ ማለት ነው በዚህ የመዝናናት ስሜት ውስጥ ሆነው አብረው እንግዲህ አምሽተው ጠጥተው ከነበሩበት ግሮሰሪ በቀጥታም ወደ ቤታቸው እያመሩ ነበረ ብዙም የተለመደ አይነት ነገር አይመስልም ሶስት ወንድማማቾችና አንድ እህት ተዝናንተው የተመለሱ እያለም ወደ ቤታቸው በራፍ ላይ ሲዳረሱ ከበደ ጌታቸው የተባለ ሰው ባትሪ አይኑ ላይ ያበሩበታል ማለት ነው እነዚህ አራቱ አንድ ላይ ናቸው እንዴት ታበሩብኛላችሁ ኖር አይደለ ወይ ብሎ እሱ ምላሽ ይሰጣቸዋል በዚህ ጊዜ እንግዲህ በተፈጠረ አለመግባባት ወንድማማቾቹም በቀጥታ ዲንጋይ በማንሳት እንግዲህ ይህ ከበደ ጌታቸው የተባለውን ግለሰብ ማሯሯጥ ይጀምራሉ ማሯሯጥ ብቻም አይደለም ሲደርሱበት እንግዲህ በዲንጋይ ደብድበው እዛው በወደቀበት መጥተው ጥለውት ይሄዳሉ ታዲያም ይህንን ካደረጉ በኋላ ግን እነሱ ወደ ቤት ገብተው እንቅልፋቸውን ይተኛሉ ከበደ ጌታቸው ግን በደረሰበት ከባድ ድብደባ የተነሳም ህይወቱ ያልፋል ማለት ነው ይህንን አድርገው ግን በነጋታው በመጠጠ ስሜት ጉዳዩን መፈጸማቸውን ሲያውቁ ሶስት ወንድማማቾች ከእህታቸው ጋር ተጸጽተው በቀጥታም ወደ እሱን ደብድበው ወደ ጣሉበት አካባቢ ይሄዳሉ ሲሄዱ ምንም ነገር አላገኙም ባዶ ሆኖ ያገኛሉ አስክሬን ተነስቷል የነበረው አካባቢም ደግሞ ጸርቷል እና በሁኔታው ግን በጣም እየተጸጸቱ በቁጭት ሆነው ነበር አካባቢው ላይ እየተነጋገሩ የነበሩት እና ፖሊስ ደግሞ ምርመራ ለማድረግ እንግዲህ እዙ አካባቢ ላይ ይገኛል እሱን አላስተዋሉም በዚህ ዙሪያ ላይ ሲነጋገሩ ፖሊስ በቀጥታ እነዚህን ሶስት ወንድማማቾች ና አንድ እህታቸውን በቁጥጥር ስር ያውላቸዋል የጉዳዩ ተነሱ አልነበሩም በአጋጣሚ ግን የነበራቸውን ሁኔታና እንደዚሁም ግራ መጋባት ለፖሊስ ጥሩ ፍንጮኑም ግለሰቦቹን በቁጥጥር ስር በፖሊስ ቁጥጥር ስር ከዋላቸው በኋላ ለፖሊስ ድርጊቱን መፈጸማቸውን ይገልጻሉ ጉዳዩን አጣርቶ የኦሮሚያ ሰሜን ሸዋ ዞን ከፍተኛ ፍርድ ቤት ዛሬም በሸኖ ተዘዋዋሪ ችሎት ባስቻለው ችሎት አራቱን ተከሳሾች ጥፋተኛ ብሏቸዋል በዚህም መሰረት ብርሃኑ ድንቁን ፍቃዱ ድንቁን ለታ ድንቁን እያንዳንዳቸው መጸጸታቸውንና እንደዚሁም በመጠጥ ኃይል መስከራቸውን እንደ ማቅለያ ተይዞላቸው በአስር ዓመት ጽኑ ስራት እንዲቀጡ ውሳኔ ተወስኖባቸዋል እድሜዋ እንግዲህ ገና መሆኑ ታይቶ ደግሞ ከ18 ዓመት በታች መሆኑ ታይቶም ልዩ የቅጣት ማቅለያ ተይዞላት የነዚሁ እንግዲህ ወንድማማቾች እህት የሆነችው መቢ ድንቁ ደግሞ በሁለት ዓመት ጽኖች ስርዓት እንድትቀጣ ውሳኔ ተላልፎባታል የኦሮሚያ ሰሜን ሸዋ ዞን ጠቅላይ አቃቢክ የሆኑት አቶ በላይ ቶልቻ ደግሞ አጠር ያለ ጉዳይ ዛሬ ውሳኔ ባገኘው በዚሁ መረጃ ላይ ሊነግሩን ተዘጋጅተዋል እሱን ሰምተን ተመልሰን እንመጣለን ቦታው በኦሮሚያ ክልላዊ መንግስት ስሜን ሸዋዞ ብቹነኛ ወረዳ ዲረም የሚባልበት ቀበሌ ገበሬ ማህበር ልዩ ቦታ ዘንድ ቆሬ ተብሎ የሚጠራበት አካባቢ ማለት ከምሽቱ አንድ ሰዓት ተኩል በግምት ሲሆን ሟች ከበደ ቤታቸው የተባሉት መንገድ ላይ እየሄዱ እያሉ እኚ ተከሳሾች አራት ነው ተከሳሾቹ ስም መጥቀስ ከተፈልገ ብሩክ ድንቁ ፍቃዱ ድንቁ ለታ ድንቁ እና መቤት ድንቁ የሚባሉ ግለሰቦች መጀመሪያ ከአንደኛው ከለታ ድንቁ የሚ ባለው ግለሰብ ወይም ተከሳሽ በማቹ ላይ ባትሪ በማብራት ማቹ ለምን ባትሪ ታበራብኛለ ብለው ሲጠይቅ በዚሁ የጸር መነሻ ጸብ በመቀስቀስ ይህንም ማች በዱላና በድንጋይ አራቱም ወንድማ ማቾች የተለያዩ የሟቹን አናትና የተለያዩ አካላቱን በመደብደብ በማግስቱ ማለት የህክምና እርዳታ ሳያገኝ አምስት ስምንት ሁለት ሺ አስራ አራት የሞተ መሆኑ ነው በኦሮሚያ ክልላ መንግስት ሰሜን ሸዋ ከፍታ ፍርድ ቤት በሸኖ ቋሚ ምድብ ችሎት ማለት በዛሬ ሁለት በዛሬ ሁለት ሲካ ሳይድ ቆይቶ መከላከያ ምስክር ስለሌላቸው የተከሰሱበት ወንጀል ጥፋተኛ ናቸው ተብሎ አንደኛ ተከሳሽ ከአንደኛ ተከሳሽ ከሶስተኛ ተከሳሽ በአስር አመት ጽኖ ስርዓት እንዲቀጡ ሁለተኛው ተከሳሽ በቤት ድንቁ የምትባለው ደግሞ እድሜዋ አስራ ስድስት አመት የሆነች ሰው ሲሆን እድሜዋ ግምት ውስጥ በማስገባት ፍርድ ቤት ልዩ የቅጣን መቅለያ ምክንያቶችን በመያዝ እሷንም ያስተምራታል መሰሎቿንም ደግሞ ያስጠነቅቃል ብሎ ያምነውን በሁለት አመት ጽኖ ስራት እንድትቀጣ ነው